በአውሮፓ ዞን ትላንትና የተደረጉ ጨዋታዎች አሉ። በተለይ ኔዘርላንድስ ትላንት ኖርዌይን 2-0 አሸንፋ ወደ ዓለም ዋንጫ መመለሷን አረጋግጣለች። የአሰልጣኝ ኢቫን ሃል ቡድን ወደ ካታር ዓለም ዋንጫ አልፏል። በ2018 ሩሲያ ላይ ኔዘርላንድስ የዓለም ዋንጫ ተሳታፊ እንዳልነበረች የሚታወቅ ነው። ኔዘርላንድስ ኖርዌይን 2-0 አሸንፋለች። በስቴቫን በርጓይን እና በሜምፊስ ዴፓይ ጎሎች ኔዘርላንድስ አሸንፋ ከ2018ቱ የሩሲያ ዓለም ዋንጫ ውጭ ነበረች። አሁን ግን በ2022 በካታር በሚደረጉ ዓለም ዋንጫ ላይ እንደምትሳተፍ ተረጋግጧል። ከምድብ 7 በ23 ነጥብ ኔዘርላንድስ አንደኛ ሆና አጠናቃለች። በነገራችን ላይ የ70 ዓመቱ አሰልጣኝ ሉዊ ቫን ሃል እሁድ ዕለት ከሳይክል ላይ ወድቀው ነበር እና በትላንትናው ጨዋታ ላይ በቴክኒካል ኤሪያ ላይ ሆኖ ቡድናቸውን አልመሩም። የኔዘርላንድስ ብሔራዊ ቡድን በጨዋታው ዊልቸር ላይ ተቀምጠው ከተመልካቾች መቀመጫ ቦታ ላይ ነበር በስልክ ቡድናቸውን ይመሩ የነበረው እና የሉዊ ቫን ሃል ሜዳ ላይ ትናንትና ለመገኘት አንደኛው ትኩረት የሳበ ጉዳይ ነበር። በኖርዌይ በኩል ሶስተኛ ሆና ነው ያጠናቀቀችው በ18 ነጥብ ከምድቡ እና ወደ ፕሌኦፍ መግባት አልቻለችም። ኖርዌይ ለዓለም ዋንጫ ያለፈችው ለመጨረሻ ጊዜ በፈረንሳይ 1998 ዓለም ዋንጫ ነበር። ከዛ በኋላ በዓለም ዋንጫ ላይ መሳተፍ አልቻለችም። በአውሮፓ ዋንጫ ውድድርም ላይ ለመጨረሻ ጊዜ የተሳተፈችው በ2000 የአውሮፓ ዋንጫ ነበር እንደ አውሮፓውያን አቆጣጠር። የኖርዌይ ብሔራዊ ቡድን እንግዲህ አሁንም በካታር ዓለም ዋንጫ አይሳተፍም ማለት ነው። በጣም ጥሩ ጥሩ ትውልድ ላይ የምትገኘው አሁን በተለይ እንደ ኤርሊንግ ብራውት ሃላንድ እንደ ማርቲን ኦዴጋርድ አይነት ተጫዋቾች አሉ። ነገር ግን ትልልቅ ቱርናመንቶች ላይ ኖርዌይ ለመሳተፍ የተቸገረች ነው የምትገኘው። በሌላ ጨዋታ ሞንቴኔግሮ ከቱርክ ያደረጉ ጨዋታ በቱርክ 2-1 አሸናፊነት ጨዋታ ውስጥ ተጠናቋል። ቱርክ በ21 ነጥብ ለፕሌኦፍ መግባቷን አረጋግጣለች። ሌላኛው ሄልሲንኪ ላይ ፊንላንድ ፈረንሳይን አስተናግዳ ነበረ። ፈረንሳይ 2-0 አሸንፋለች። ካሬም ቤንዜማ እና ኪሊያን ኤምባፔ ሁለቱን ጎሎች ለፈረንሳይ አስቆጥረዋል። ፈረንሳይ ከምድብ 4 በ18 ነጥብ አንደኛ ሆና ወደ ካታር ማለፏን አረጋግጣለች። ከዛ ውጭ ግን ኪሊያን ኤምባፔ ለፈረንሳይ ብሔራዊ ቡድን ያስቆጥራቸውን ጎሎች ብዛት 24 አድርሷል። ገና 22 ዓመቱ ነው እሱ ግን ከእድሜው በላይ ጎል አስቆጥሯል እና በጣም ብዙ ተስፋ ያለው ተጫዋች ነው። ከወዲሁ በፈረንሳይ ብሔራዊ ቡድን በጣም ጥሩ ጉዞን እያደረገ ነው የሚገኘው። በወጣትነት እድሜውም ብዙ ጎሎችን በማስቆጠር እንግዲህ በእግር ኳስ ታሪክ በጣም ትልልቅ ተጫዋቾችን ካስመዘገቡት ሪከርድ የበለጠ ቁጥር ነው እያስመዘገበ የሚገኘው። ኪሊያን ኤምባፔ ትላንትናም ጎል አስቆጥሯል። በቀደም ዕለት ካዛክስታን ላይ 4 ጎል አስቆጥሮ እንደነበረ የሚታወቅ ነው። ቦስኒያ ሄርዘጎቪኒያ ከዩክሬን ያደረጉ ጨዋታ በዩክሬን 2-0 አሸናፊነት ጨዋታው ተጠናቋል። ዩክሬን ወደ ቀጣዩ የፕሌኦፍ የገባችበትን ውጤት አስመዝግባለች። ኦሌክሳንደር ዚንቼንኮ እና አርቴም ዶቢያክ ሁለቱን ጎሎች ለዩክሬን አስቆጥረዋል። ዩክሬን 12 ነጥብ ሰብስባለች። ስለዚህ በፕሌኦፍ የምትሳተፍ ነው የሚሆነው ከፈረንሳይ በመቀጠል። ምድብ 5 ላይ ዌልስ ከቤልጅየም 1-1 አጠናቀዋል። ኬቪን ደብሩይነ ለቤልጅየም፣ ኬፈር ሙር ደግሞ ለዌልስ ጎሎችን አስቆጥረዋል። ቤልጅየም አስቀድማ ለዓለም ዋንጫ ማለፏን አረጋግጣ ነበረ። ምድቡን በ20 ነጥብ አንደኛ ሆና ጨርሳለች። ዌልስ በ15 ነጥብ ሁለተኛ ሆናለች። ስለዚህ ለፕሌኦፍ ማለፏን አረጋግጣለች። በትናንትናው ጨዋታ ላይ በነገራችን ላይ በዌልስ በኩል ጋሬዝ ቤል በጉዳት ምክንያት አልሳተፈም ነበረ። ዌልስ በ1958 እንደ አውሮፓውያን አቆጣጠር ነበር ለመጨረሻ ጊዜ ለዓለም ዋንጫ የተሳተፈችው ማለት ነው። ከዛ በኋላ ተሳትፎ አታውቅም። አሁን በፕሌኦፍ የማለፍ እድል ይኖራታል። ከዛ ውጪ ቼክ ሪፐብሊክ ኢስቶኒያን አስተናግዳ ነበረ። ቼክ ሪፐብሊክ 2-0 በሆነ ውጤት ጨዋታውን አሸንፋለች። ጃኮብ ብራቤክ እና ያን ሲኮራ ሁለቱን ጎሎች ለቼክ ሪፐብሊክ አስቆጥረዋል። ከዛ ውጭ የተደረገው ጨዋታ ጂብራልተር ከላቲቪያ ነበር። ላቲቪያ 3-1 በሆነ ውጤት ትላንትና ጂብራልተርን ማሸነፍ ችላለች ከሜዳዋ ውጪ። ስለዚህ የአውሮፓ ዞን የዓለም ዋንጫ የማጣሪያ ጨዋታዎችም ትላንትና ፍጻሜውን አግኝተዋል። 12ቱ ብሔራዊ ቡድኖችም ተለይተዋል በፕሌኦፍ የሚሳተፉት ማለት ነው። ፖርቱጋል፣ ስኮትላንድ፣ ጣሊያን፣ ሩሲያ፣ ስዊድን፣ ዌልስ፣ ፖላንድ፣ ሰሜን መቄዶኒያ፣ ቱርክ፣ ዩክሬን፣ ኦስትሪያ እና ቼክ ሪፐብሊክ በ12ቱ ብሔራዊ ቡድኖች ሆነው እንግዲህ ወደ ፕሌኦፍ ያለፉ ሀገራት ሆነዋል። እነዚህ ሀገራት እርስ በርስ ጨዋታ አድርገው እንግዲህ 3 ሀገራት ከአውሮፓ ዞን ተጨማሪ 3 ሀገራት የሚሳተፉ ነው የሚሆነው። የአውሮፓ ሀገራትን የፕሌኦፍ ሂደትን በተመለከተ በኋላ ላይ በዝርዝር ለአድማጮቻችን የምንነግራቸው መረጃ ይኖራል። ወደ ኮንሜቦል እንለፍና በደቡብ አሜሪካ ዞንም የዓለም ዋንጫ ማጣሪያ ጨዋታዎች ሌሊት ላይ ተከናውነዋል። ለዛሬ ንጋት አጥቢያ ማለት ነው። አርጀንቲና ከብራዚል በጣም ይጠበቅ የነበረው ጨዋታ 0-0 ተጠናቋል። አርጀንቲና በኩል ቀሪ ጨዋታዎች እያላት ለዓለም ዋንጫ ማለፏን አረጋግጣለች። አርጀንቲና አሁን 29 ነጥቦችን ሰብስባ ከብራዚል በመቀጠል ወደ
ካታር ዓለም ዋንጫ ማለፏን ያረጋገጠች ሀገር ናት። ብራዚል አስቀድማ ያው ማለፏን እንዳረጋገጠች ይታወቃል። የሊዮኔል ስካሎኒው አርጀንቲና ግን ያለመሸነፍ ጉዞውን አስቀጥሏል። ከብራዚል ጋር በተደረገው ጨዋታ አልቢ ሴሌስቴ በተከታታይ 27 ጨዋታዎች አልተሸነፉም። ትናንትና ወይንም ለዛሬ አጥባ በተደረገው የብራዚሉ ፍልሚያም ላይ እንግዲህ ባቸው ጤስ ጨዋታውን አጠናቋል። በአርጀንቲና በኩል ሊዮኔል ሜሲ ከጉዳቱ አገግሞ ለአርጀንቲና ተሰልፏል። በብራዚል በኩል ግን ኔይማር በጉዳት ምክንያት አልተሳተፈም ነበረ። ከዛ ውጪ ቦሊቪያ ከዩራጓይ ያደረጉት ጨዋታ በቦሊቪያ 3-0 አሸናፊነት ጨዋታው ተጠናቋል። በተለይ ይሄ ውጤት ለዩራጓይ በጣም ከባድ ሆኗል። በቀጣይ የምታደርጋቸው የዓለም ዋንጫ ማጣሪያ ጨዋታዎች ላይ ማሸነፍ የማትችል ከሆነ የዩራጓይ ብሔራዊ ቡድን ከዓለም ዋንጫ ውጪ ሊሆን የሚችልበት እድል አለ። ኮሎምቢያና ፓራጓይ 0-0 አጠናቀዋል። ቺሌ ከኢኳዶር ያደረጉት ጨዋታ በኢኳዶር 2-0 አሸናፊነት ተጠናቋል። ቬኔዙዌላ በፔሩ 2-1 ተሸንፋለች። የደቡብ አሜሪካ ሀገራት ኮንሜቦል የደረጃ ሰንጠረዥን ስንመለከት ብራዚል እንግዲህ በአንደኝነት ማለፏን አረጋግጣለች። ቀሪ ጨዋታዎች እያሏት በ35 ነጥብ አንደኛ ናት። አርጀንቲና 29 ነጥብ አላት። ኢኳዶር በ23 ነጥብ ሶስተኛ ናት። ኮሎምቢያ በ17 ነጥብ አራተኛ፣ ፔሩ በተመሳሳይ 17 ነጥብ አምስተኛ ናት። ቺሌ እንደዚሁም ደግሞ ዩራጓይ በ17 ና በ16 ነጥቦች ተከታዮችን ደረጃዎች ይዘዋል። ቺሌና ዩራጓይ 16 ነጥብ ነው ያላቸው። ቦሊቪያ 15፣ ፓራጓይ 13፣ ቬኔዙዌላ 7 ነጥብ ነው ያላቸው። እንግዲህ ከደቡብ አሜሪካ ሀገራት አራት ሀገራት በቀጥታ በቀጥታ ለዓለም ዋንጫ ያልፋሉ። አንደኛው አምስተኛ ደረጃን ይዞ የሚያጠናቅቀው ሀገር ደግሞ በፕሌኦፍ ነው የሚገባው እና ምናልባት ቺሌ አሊያም ደግሞ ዩራጓይ እንደዚሁም ደግሞ ፔሩ አሁን ባለ ደረጃ ሰንጠረዥ እድል ያላቸው ሀገራት ናቸው እና በቀጣይ የሚደረጉት ጨዋታዎች በጣም ወሳኝ ነው የሚሆኑት። ከዛ ውጭ ግን ለ2022 የካታር ዓለም ዋንጫ ማለፋቸውን ያረጋገጡት ሀገራት እነማን ናቸው ካልን እስካሁን ድረስ 13 ሀገራት በካታሩ ዓለም ዋንጫ ላይ እንደሚሳተፉ አረጋግጠዋል። አዘጋጇ ሀገር ካታርን ጨምሮ ጀርመን፣ ዴንማርክ፣ ብራዚል፣ ፈረንሳይ፣ ቤልጂየም፣ ክሮኤሽያ፣ ስፔን፣ ሰርቢያ፣ እንግሊዝ፣ ስዊዘርላንድ፣ ኔዘርላንድስ እና አርጀንቲና እስካሁን ድረስ በሩሲያው የካታር ዓለም ዋንጫ ላይ በ2022 በካታር በሚደረጉ ዓለም ዋንጫ ላይ እንደሚሳተፉ ያረጋገጡ ሀገራት ናቸው። ያው ሩሲያ የ2018 የዓለም ዋንጫ አዘጋጅ ነበረች። ፈረንሳይ የ2018 ዓለም ዋንጫ አሸናፊናት በካታር እንደምትሳተፍ አረጋግጣለች። እንግዲህ ዋንጫውን የማሸነፍ እድል ካላቸው ሀገራት መካከል አንዷ የዲዴ ዴሾ ቡድን ፈረንሳይ ናት። የአውሮፓ ዞን የዓለም ዋንጫ ተሳታፊ ቀሪ 3 ብሔራዊ ቡድኖች አሉ እና እንዴት ይለያሉ የሚል ጉዳይ ሰሞኑን አንደኛው አነጋጋሪ ጉዳይ ነበረ። ከዚህ ቀደም ከነበረው የፕሌኦፍ ውድድር በተለየ መልኩ ነው ዘንድሮ የሚደረገው እና እሱን ጉዳይ ለአድማጮቻችን ለማብራራት ያክል በፕሌኦፍ ላይ የሚሳተፉት ሀገራት መጀመሪያ እነማን ናቸው የሚለውን ስንመለከት 12 ሀገራት ናቸው የሚሳተፉት። በአውሮፓ ዞን የዓለም ዋንጫ ማጣሪያ ከየምድባቸው ሁለተኛ ሆነው ያጠናቀቁ 10 ብሔራዊ ቡድኖች እና በዓለም ዋንጫ ማጣሪያው አንደኛና ሁለተኛ ደረጃን ያላገኙ ነገር ግን በ2020-21 የኔሽንስ ሊግ ውድድር የምድብ አሸናፊ የሆኑ 2 ምርጥ ብሔራዊ ቡድኖች ከ12ቱ የፕሌኦፍ ተፋላሚ ሀገራት መካከል ይሆናሉ። በዚህ መሰረት ፖርቱጋል፣ ስኮትላንድ፣ ጣሊያን፣ ሩሲያ፣ ስዊድን፣ ዌልስ፣ ፖላንድ፣ ሰሜን መቄዶኒያ፣ ቱርክና ዩክሬን ቅድም እንዳነሳሁት ከየምድባቸው ሁለተኛ ደረጃን ይዞ ያጠናቀቁ ሀገራት ናቸው። ከዛ ሁለቱ የኔሽንስ ሊግ ምርጥ ውጤት ያላቸው ሀገራት ደግሞ ኦስትሪያና ቼክ ሪፐብሊክ፣ እነዚህን 10 ሀገራት ተቀላቅለዋል። በምድባቸው በዓለም ዋንጫ ማጣሪያ ሁለተኛ ደረጃን ይዞ አላጠናቀቁም። ነገር ግን በኔሽንስ ሊግ በኩል ለፕሌኦፍ ያለፉ ሀገራት ናቸው። ኦስትሪያ በኔሽንስ ሊግ ውድድር በሊግ ቢ በምድብ 1 በ13 ነጥብ አንደኛ ሆና ነበር ያጠናቀቀችው። ቼክ ሪፐብሊክ በሊግ ቢ ምድብ 2 ላይ በ12 ነጥብ አንደኛ ሆና ነበር ያጠናቀቀችው። ስለዚህ የአውሮፓ እግር ኳስ ማህበር የሚያዘጋጀው የኔሽንስ ሊግ ውድድር እነዚህን ሀገራት ወደ ዓለም ዋንጫ ሊገቡ የሚችሉበትን እድል በአቋራጭ ፈጥሮላቸዋል ማለት ነው። እነዚህ ሁለት ሀገራት እንግዲህ ከየምድባቸው በዓለም ዋንጫ ማጣሪያ ሁለተኛ ሆነው ያጠናቀቁትን ሀገራት ተቀላቅለው የፕሌኦፍ ጨዋታቸውን የሚያደርጉ ይሆናል። የውድድሩ ቅርጽ ምን ይመስላል የሚለውን ከተመለከትን 12ቱ ብሔራዊ ቡድኖች 4-4 በመሆን በ3 ምድብ ተከፍለው የእርስ በርስ ጨዋታ ያደርጋሉ። ከዛ የ3ቱ ምድቦች አሸናፊ ብሔራዊ ቡድኖች በ2022 የካታር ዓለም ዋንጫ የአውሮፓ አህጉርን ወክለው የሚሳተፉ ይሆናል። የፕሌኦፍ ተጋጣሚዎች ድልድል መቼ ይወጣል የሚለውን ስናነሳ የፕሌኦፍ ተጋጣሚዎች ድልድል አርብ ኖቬምበር 26 ወይንም በእኛ ህዳር 17 2014 ዓ.ም በስዊዘርላንድ ዙሪክ ይፋ ይደረጋል። የፕሌኦፍ ጨዋታዎቹ መቼ ነው የሚካሄዱት?
የግማሽ ፍጻሜ ጨዋታዎቹ መጋቢት 15 እና 16 2014 ዓ.ም ተምረት ይካሄዳሉ። ከዛ የዓለም ዋንጫ አላፊ የሚለዩት የፍጻሜ ጨዋታዎች ደግሞ መጋቢት 19 እና 20 2014 ዓ.ም ተምረት የሚካሄዱ ይሆናል። የ2022ቱ የካታር ዓለም ዋንጫ እንግዲህ በህዳር ወር በሚቀጥለው ዓመት ነው የሚደረገው። በታሪክ ለመጀመሪያ ጊዜ በአረቡ ዓለም የሚዘጋጅ የዓለም ዋንጫ ውድድር ነው። ከዛ ውጪ በእስያ ሀገርም ከኮሪያና ጃፓን ቀጥሎ ለሁለተኛ ጊዜ ነው በካታር የሚደረገው። የዓለም ዋንጫ ውድድሩ ከኖቬምበር 21 እስከ ዲሴምበር 18 2022 እንደ አውሮፓውያን አቆጣጠር ወይንም በእኛ ከህዳር 12 እስከ ታህሳስ 9 2015 ዓ.ም ተምረት ለተከታታይ 28 ቀናት በካታር የዓለም ዋንጫ ውድድር የሚካሄድ ይሆናል። ስለዚህ የዓለም ዋንጫ የማጣሪያ ጨዋታዎች እንግዲህ በስፋት ብዙ ተመልክተናል። አሁን ደግሞ ከዓለም ዋንጫ ወጣ ያለው ጉዳይችን ስንመለከት አድማጮቻችን ብዙ ጥያቄዎች አሉ ከጉዳት ጋር በተገናኘ። አንደኛው የሳዲዮ ማኔ ነው። የሊቨርፑል ኮከብ በቀደም በሴኔጋል ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታ ላይ ጉዳት ገጥሞት ነበርና ወደ ሊቨርፑልም ተመልሶ ነበር እና ትላንትና ግን ከሊቨርፑል የቡድን አባላት ጋር ልምምድ መስራቱ ታውቋል። ሴኔጋል ከቶጎ ጋር ባደረገችው ጨዋታ ነበር ሳዲዮ ማኔ ጉዳት የገጠመው እና በዛ ጉዳቱ ምክንያትም ሴኔጋል ከኮንጎ ጋር ባደረገችው ጨዋታ ላይ አልተሰለፈም ነበር። አሁን ግን ከአርሰናል ጋር ሊቨርፑል በሚያደርገው የሳምንቱ መጨረሻ ተጠባቂ የፕሪሚየር ሊግ ጨዋታ ላይ ሳዲዮ ማኔ ይሰለፋል ተብሎ ይጠበቃል። ማኔ ዘንድሮም ለሊቨርፑል በጣም ቁልፍ ተጫዋች መሆኑን እያስመሰከረ ነው የሚገኘው። በ15 ጨዋታዎች በሁሉም ውድድሮች እስካሁን ድረስ ለየርገን ክሎፕ ቡድን 8 ጎሎችን ሳዲዮ ማኔ አስቆጥሯል። ከዛ ውጭ ግን በሊቨርፑል በኩል ጉዳት ላይ የሚገኙ ተጫዋቾች አሉ። አንዲ ሮበርትሰን በቀደም የስኮትላንድና የዴንማርክ ጨዋታ ላይ ጉዳት ገጥሞታል። ከዛ ውጭ ጆ ጎሜዝ፣ ከርቲስ ጆንስ፣ ጄምስ ሚልነር፣ ጆርዳን ሄንደርሰን፣ ናቢ ኬታ፣ ሃርቪ ኤሊዮት እንደዚህ ደግሞ ቦቢ ፈርሚኖ ጉዳት ላይ የሚገኙ ተጫዋቾች ናቸው። በእርግጥ ቢቢሲ ፌሚኖ በተመለከተ አንድ ባወጣው ዘገባ የፌሚኖ ጉዳት እስከ ታህሳስ ወር አጋማሽ ከሜዳ ሊያርቀው እንደሚችል ዘገባ ይዞ ወጥቷል። ስለዚህ በሳምንቱ መጨረሻ ብቻ ሳይሆን በቀጣይ ጥቂት ሳምንታት ሮቤርቶ ፌሚኖን በሊቨርፑል በኩል ላንመለከተው እንችላለን። በሱ ቦታ ዲዮጎ ጆታ የሱን ቦታ ሸፍኖ ይጫወታል ተብሎ ይጠበቃል። በዩናይትድ በኩል ራፋኤል ቫራን ልምምድ መስራት መጀመሩ ተገልጿል። ፈረንሳዊ መሀል ተከላካይ በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ ከአታላንታ ጋር ባደረገው ጨዋታ ነበረ የጡንቻ ጉዳት የገጠመው። ትናንትና ግን እንግዲህ በግል ልምምድ መጀመሩ ተሰምቷል። ቅዳሜ 12 ሰዓት ላይ ማንቸስተር ዩናይትድ ከዋትፎርድ ጋር ቪካሬጅ ሮድ ላይ ጨዋታ ያደርጋል እና ለዛ ጨዋታ ራፋኤል ቫራን ሊደርስ ይችላል እየተባለ ይገኛል። ማንጫ ማጣሪያ ጨዋታዎች ላይ በስኮትላንድ በኩል ማክቶሚኒ አልተሰለፍም ነበረ በህመም ምክንያት። አሁን ግን ከህመሙ አገግሞ ለማንቸስተር ዩናይትድ ጨዋታዎች ዝግጁ እንደሆነም ማንቸስተር ኤቨኒንግ ኒውስ ዘገባ ይዞታል። ከዛ ውጭ ግን በዩናይትድ በኩል አንድ ትልቅ ዘገባ እየወጣ ይገኛል። ከትናንትና አመሻሽ ጀምሮ በዛሬ የልምምድ ፕሮግራም ላይ እንደ ክርስቲያኖ ሮናልዶ፣ ብሩኖ ፈርናንዴስ፣ ዲዮጎ ዳሎ እንደዚሁም ደግሞ ዳቪድ ደሂያ፣ ቪክቶር ሊንድሎፍ፣ ሃሪ ማጓየር የሚመሳሰሉ ተጫዋቾች ወደ ልምምድ ይመለሳሉ ተብሏል። ከዛ ውጭ ግን ፍሬድ እና ኤሪክ ባይ ልምምድ የሚጀምሩት እና የዛሬው የልምምድ ፕሮግራም ላይ የማንቸስተር ዩናይትድ የስታፍ አባላት የቡድን ስታፍ አባላት እና የክለቡ የቦርድ ሊቀመንበሮች የቦርድ ኃላፊዎች በልምምድ ላይ ተገኝተው በጣም ትልቅ የሚባል ስብሰባ ይደረጋል ተብሏል። እና የኦሌ ጉናር ሶልሻርም ለአንድ ሳምንት ረፍት አድርገው እንደመጣ ይታወቃል ወደ ሀገሩ ኖርዌይ አምርቶ እና በዛሬው የቦርድ ስብሰባ ላይ የሚነሱ ትልልቅ ጉዳዮች ሊኖሩ እንደሚችሉ እየተነገረ ይገኛል። አንዳንድ ተጫዋቾች ሮናልዶን ጨምሮ በኦሌ ጉናር ሶልሻር በአሰልጣኝነቱ ደስተኛ እንዳልሆነ የተዘገበ ነው የሚገኘው እና የአሰልጣኙ ቆይታን ጭምር የሚወስን ስብሰባ በተጫዋቾቹና በአሰልጣኞች መካከል እንደዚህ ደግሞ በቦርዱ መካከል ዛሬ ውይይት ይደረጋል ተብሎ የተጠበቀ ነው የሚገኘው። እንግዲህ ምን ይነሳል የሚለውን አብረን የምንመለከት ነው የሚሆነው። በአርሰናል በኩል ፒየር ኤሜሪክ ኦባሚያንግ ጉዳይ እንደዚሁ አሳሳቢ ሆኗል። ቅዳሜ ዕለት ሊቨርፑል ከአርሰናል ጋር በጣም ትልቅ ጨዋታ ያደርጋሉ እና ኦባሚያንግ ትናንትና ግብጽ ከጋቦን ባደረጉት የዓለም ዋንጫ ማጣሪያ ጨዋታ ላይ ለጋቦን በጉዳት ምክንያት አልተሰለፈም። ኦባሚያንግ ወደ ለንደን ተመልሷል አስቀድሞ ከጨዋታው መደረግ በፊት እና ለቅዳሜ ጨዋታ ላይ የመድረሱ ጉዳይ አጠራጣሪ እንደሆነ እንግዲህ መረጃዎች እየወጡ ነው የሚገኙት። ከዛ ውጭ ግን የዳንኤል ቬስ መመለስም አንደኛው ጉዳይ ነው ሰሞኑን ከተነገሩ ዘገባዎች መካከል እና ትናንትና ዳንኤል ቬስ 8 ቁጥር ማሊያ እንደሚለብስ ታውቋል። ዛሬ ደግሞ በካምፕኑ በደጋፊዎች ፊት አቀባበል እንደሚደረግለት መረጃዎች ወጥተዋል። እንግዲህ 8 ቁጥር እንደሚለብስ ተነግሯል። ከዚህ ቀደም 20 ቁጥር ይለብስ ነበር፣ 2 ቁጥር፣ 22
ስድስት ቁጥር ይለብስ ነበር አሁን ደግሞ ስምንት ቁጥርን ተረክቧል ከዚህ ቀደም የባርሳ ሌጀንዶችን መለያ ተከታተለ ይመስላል ዳንኤል ቬስ 2016 ላይ ባርሰሎናን ሲለቅ ስድስት ቁጥር ነበር መለያ ይለብስ የነበረው ስድስት ቁጥር ደግሞ የዣቪ መለያ እንደነበረ ይታወቃል ዣቪ 2015 ላይ ወደ አልሳድ ሲዛወር ማለት ነው ዳንኤል ቬስ በድጋሚ ወደ ባርሰሎና ሲመለስ አሁን ደግሞ ስምንት ቁጥርን ተረክቧል ስምንት ቁጥር ደግሞ በጣም ዘነኛ የነበረው የአንድሬስ ኢኒየስታ መለያ ቁጥር እንደነበረ ይታወቃል አሁን ደግሞ ዳንኤል ቬስ የአንድሬስ ኢኒየስታን ስምንት ቁጥር መረከቡ ታውቋል ሌላኛው ጉዳይ በጣም ትልቁ ነው በትላንት ነው ምሽት ጀምሮ የወጣ የሚገኘው የፍሎረንቲኖ ፔሬዝ አስተያየት ነው ኪሊያን ኤምባፔ ወደ ሪያል ማድሪድ እንዲዛወር 200 ሚሊዮን ዩሮ አቅርበው እንደነበረ ማርካ ዘግቧል ነገር ግን ፓሪስ ሳን ጀርሞች አንሸጥም ማለታቸውን የክለቡ ፕሬዝዳንት ፍሎረንቲኖ ፔሬዝ ተናግረዋል ኪሊያን ኤምባፔ እንግዲህ ውሉ በዚህ አመት ይጠናቀቃል እና ክረምት ላይ ሪያል ማድሪድ የሚስማማ ከሆነ በነጻ ዝውውር ሊያስፈርመው የሚችልበት እድል አለ።